በጀት ድርድር ይቀርባል። ገውጣ ወረድ ከጊዜ ወደ ጊዜ እጅግ የተሻሉ አመርቂና አዳጊ ለውጦች እየተመዘገቡ ይገኛሉ። ይህ ሲሆን ተግባሮችን ስንፈጽም በየምዕራፉ የተከፋፈለና ለዚህም የሚሆን የሰው ኃይልና የበጀት ድልድል ከነውስንነቱም ቢሆን እየተሰራ እንደሆነ ይታወቃል። በዚህም ይህ የተከበረ የወረዳ ምክር ቤት በየዓመቱ ለወረዳው የሚሰጠውን የክልልና የድጎማ በጀትና ከወረዳው ውስጥ ገቢ የሚሰበሰብን ገንዘብ ከግምት ውስጥ በማስገባት በየስራ ዘመኑ መጀመሪያ ሩብ ዓመት ላይ በሚቀርብለት ድልድል መሰረት አስተያየት ሰጥቶ ያጸድቃል፣ አፈጻጸሙንም ይከታተላል። ይህንን መነሻ በማድረግ የወረዳችን የፋይናንስ አሰራር ስንመለከተው ከጊዜ ወደ ጊዜ በተሻለ ለውጥ ውስጥ እንደሚገኝ የውጭና የውስጥ ኦዲተሮቻችን ያመላክታሉ። ታዲያ ይህ በእንዲህ እንዳለ በተለይ የወረዳውን የውስጥ ገቢ በተቀመጠለት ጊዜ ሰብስቦ ገቢ በማድረግ በኩል በርካታ ውስንነቶች አሉ። ይህ ሲባል በሞዴልነት ሊጠቀሱ የሚችሉ ቀበሌዎችና ግለሰቦች አልፈጠርንም ማለት አይደለም። ይልቁንም ወረዳችንን ያኮሩ የቀበሌ አስተዳዳሪዎችና ፋና ወጊ ግለሰቦች ምስጋና ሊቸራቸው ይገባል። አንዴ ሞራል ብትሰጡልኝ። ይህም ከወረዳችን የሚሰበሰበውን ገቢና በተለያየ ጊዜያት በውዝፍነት የቀሩ ገንዘቦችን የወረዳችንን ልማት በእጅጉ እየጎዱ ይገኛሉ። በእነዚህ ተግባራት ላይ ሁሉም ባለድርሻ ከልቡ አምኖ ሊረባረብበት የሚገባ ልዩ ጉዳይ ነው። ክቡራንና ክቡራት፣ የወረዳችን የድጎማ በጀት በየጊዜው እያደገ ይምጣ እንጂ ካለን ፍላጎት አኳያ ሊያረካ የሚችል አይደለም። ግን ደግሞ የተገኘውን ሀብት በቁጠባ መጠቀም ለነገ የማይባል ጉዳይ ሆኖ ሳለ በተለይ የሚገዙ እቃዎችን ትኩረት ሰጥቶ ገቢ ከማድረግ አኳያ የሀብት አጠቃቀምን እጅግ በተናበበና አዋጭ በሆነ የካይዘን አስተሳሰብ በመፈጸም በኩል የሚስተዋሉ ችግሮች አሉ። ስለዚህ በተለይ ከዚህ ዓመት ጀምሮ መንግስት በየደረጃው ከግለሰብ ባለፈ የመንግስት ቁጠባ መጀመር አለበት በሚል ያላስፈላጊ ወጪዎች ሊያስቆም የሚችል መመሪያ ወጥቷል። በዚህም የተትረፈረፈ የተሃድሶ ግብዣ፣ የአልባሳት ቲሸርትና ኮፍያ ህትመት፣ የቅንጦት ተሽከርካሪ ግዢ ወዘተ እንዲቆም የሚያትት መመሪያ ወጥቶ በተግባር ላይ መዋል ጀምሯል። ኢትዮጵያ ከፍታ ነው ብለን በመሪ ቃልነት የጀመርነው የአዲስ የ2010 በጀት ዓመት የሁለተኛውን የእድገትና ትራንስፎርሜሽን እቅድ ለማሳካት ከባለፉት ዓመታት ችግሮቻችን ወጥተን ሙሉ ዓመቱን የምንሰራበት ዓመት ነው ብለን እናምናለን። ያለ ካርኒ ገንዘብ የመሰብሰብን ችግር ልንሻገረው ይገባል። ይህንን ባላደረገ የቀበሌ መሪ ላይም ምህረት የለሽ እርምጃ እንወስዳለን። በመጨረሻም ይህ ተሳታፊ የሚጠበቅበት ገቢ በወቅቱ በመሰብሰብና በተለይ የቀበሌውን ህዝብ ከዕዳ ነፃ ያደረገ ቀበሌ ለመሆን የውዝፍ ብድሮችን በራሱ እቅድ ከፍታ አካላት ጋር በመሆን ልትሰሩና የገቢ አቅማችን ሲዳብር የልማት ስራዎቻችንን በዚሁ ልክ ለህዝቡ የምንሰራበት እድል የሚፈጥር ስለሆነ በትኩረት መስራት አለብን። ዟለም ወደሚለው ስገባ ለደሞዝ 107 ሚሊዮን 630 ሺህ 110 ብር ለደሞዝ ብቻ ይዋልና ለስራ ማስኬጃ ደግሞ 26 ሚሊዮን 582 ሺህ 209 ብር የተጠቀምነው መሆኑን የግዴታ ወጪ ስለሆነ ደሞዝ፣ የወንበር አበል፣ ጡረታና ዱቲ ለሚያድሩት የጤና ባለሙያዎች የአዳር አበልና የትርፍ ሰዓት ክፍያ ስለሚያስፈልግ ለነሱ ቅድሚያ ሰጠን ይዘናል። የኮንትራት ቅጥሮቹ ኮንትራት ቅጥር ያለባቸው ተቋማትን እነሱንም በመውሰድ የወሰድነው አጠቃላይ በየተቋማት ደሞዝን ደልድለናል። ደሞዝን ስንደለድል በእያንዳንዱ ተቋም እጅግ በጣም ብዙ ብር ነው የወሰደው ብያለሁ ቅድም ከመግቢያ 901 ብር ደሞዝና ስራ ደሞዝ ብቻ ደሞዝና ጡረታ የወንበር አበል ነው። በዝርዝር ለመሄድ አስተዳደር ጽህፈት ቤት 4 ሚሊዮን 86120 ብር፣ ህዝብ ቅሬታ 251509 ብር፣ ኩነቶች ወሳኝ ኩነቶች ላይ በራሳቸው ደሞዝን በራሳቸው መያዝ ስላለብን 204449 ብር፣ አስተዳደር ጸጥታ 466989 ብር፣ ፍትህ 936843 ብር፣ ይቅርታ ሴቶች ህጻናት 936843 ብር፣ ፍትህ 1 ሚሊዮን 143603 ብር፣ ፖሊስ ጽህፈት ቤት 3 ሚሊዮን 715797 ብር፣ ገንዘብና ሚሊሻ 653112 ብር፣ ገንዘብና ኢኮኖሚ 3 ሚሊዮን 75800 ብር፣ ኮሙኒኬሽን 895709 ብር፣
ገቢዎች 1,549,484 ብር። ግብርና ጽሕፈት ቤቱ ማለት ብቻ ማለት ነው 2,588,873 ብር። ተፈጥሮ ሀብት አንዱ ዘርፍ ነው 3,264,744 ብር። ሰብል ልማት 3,327,149 ብር። እንስሳት ሀብት 5,410,898 ብር። ህብረት ስራ ማህበር 1,737,648 ብር። አደጋ መከላከል 289,928 ብር። አካባቢ ጥበቃ 3,031,798 ብር። ውሃ ጽሕፈት ቤት 999,609 ብር። ንግድና ኢንዱስትሪ 1,628,618 ብር። ባህልና ቱሪዝም 421,406 ብር። መንገድ ትራንስፖርት 774,126 ብር። ትምህርት ጽሕፈት ቤቱ ብቻ 0101 ኮድ 1,674,634 ብር። ከ1 እስከ 4 0102 3,852,352 ብር። ከ5 እስከ 8 52,402,934 ብር። ከ9 እስከ 10 12,027,879 ብር። መሰናዶ 1,651,487 ብር። ጎልማሶች 937,950 ብር። ቴክኒክና ሙያ 2,305,919 ብር። ሲቪል ሰርቪስ 1,382,417 ብር። ስፖርት 924,837 ብር። ጤና ጽሕፈት ቤቱ 614 ብር 614,759 ብር። ግንዶይን ጤና ጣቢያ 3,180,217 ብር። አምባ ማርያም 1 ሚሊዮን የነዚህ የሚጨምረው ዱቲያቸው እና እንትን ስላላቸው ነው 1,647,873 ብር። ገንቦሬ ጤና ጣቢያ 1,758,863 ብር። ጨሞ ጤና ጣቢያ 1,865,957 ብር። ጌቴ ሰማኒ 1,494,630 ብር። መንገድ ወንድዬ 1,140,502 ብር። አንጎት 1,134,965 ብር። አውጃ ጤና ጣቢያ 1,508,702 ብር። ጤና አጠባበቅ 116,511 ብር። ወባ 288,680 ብር ብቻ። ጤና መድን 180,913 ብር። በድምሩ ለደሞዝ 115,356,143 ብር። የወንበር አበልና የዱቲ አበል 1,168,320 ብር። በድምሩ 131,113,064